ሰላም እንደምናችሁ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ላሳያችሁ የመጣሁት 5 በጣም የምወዳቸውና በአብዛኛው የምመገባቸው የቁርስ አዘገጃጀቶች ናቸው። ቀላል፣ ፈጣን፣ ማንም ሰው ሊሰራቸው የሚችሉና በዛ ላይ ደግሞ ጣፋጭ፣ ለሰውነታችን ጤንነትም ጠቃሚ የሆኑ ምግቦች ናቸው። እንዴት እንደምሰራቸው ማየት የምትፈልጉ ከሆነ አብራችሁኝ ቆዩ። የመጀመሪያው የፍራፍሬ ጁስ አዘጋጀት ነው። በባዶ ሆድ ፍራፍሬ መመገብ ለጤና ብዙ ጥቅሞች አሉት። ጨጓራና አንጀታችንን ለማጽዳት ይረዳል። በጣም ብዙ አንቲኦክሲደንት ፍራፍሬ ውስጥ ስለሚገኙ ደግሞ ሰውነታችን ውስጥ የሚገኘውን ጎጂ ቆሻሻ ለማስወገድ ይረዱናል። በንጥረ ነገር በተለይ ቫይታሚን እና ሚነራል በጣም የተሞሉ ስለሆኑ ሰውነታችን በቀላሉ እንዲጠቀምባቸው ይረዳሉ። የፋይበር ይዘታቸውም ከፍተኛ ስለሆነ ለጨጓራና ለአንጀት ጤንነት ይረዳሉ። ለረጅም ጊዜ ደግሞ ሆዳችን ውስጥ በመቆየት የጥጋብ ስሜት ይሰጡናል። በጁስ መልክ ደግሞ ፍራፍሬ ስንጠጣ ሌላ ጊዜ ለቁርስ ልንበላው የማንችለውን አትክልትና ጠቃሚ ምግብ ልንከትበት እንችላለን። ቤት ውስጥ ያለውን ጎመን፣ ሰላጣ፣ ቅጠላቅጠል፣ ባሮ ሽንኩርት እከትበታለሁ። ፍራፍሬው ስለሚያጣፍጠው መኖሩም አያስታውቅም እና ጣዕሙን ብዙ ሳይለውጥብን የአረንጓዴ ቅጠሎቹንም ጥቅሞች እናገኛለን ማለት ነው። ይሄ ብዙ አትክልት ለማይመገብ ወይ ለማይወድ ሰው በጣም አሪፍ ነው። ምክንያቱም ሰውነታችን በየቀኑ ማግኘት ያለበትን የአትክልት ግዴታ ያሟላል። ስለዚህ አደባልቄ መጀመሪያ የምፈጨው ከቅጠሉና ከባሮ ሽንኩርት ጋር ውሃ የሚይዙ ፍራፍሬዎችን ነው። በደንብ እንዲፈጭና እንዳይወፍርብኝ ብርቱካን፣ እንጆሪ የመሳሰሉ ለስላሳ ነገሮች አደባልቅና አንድ ላይ ፈጨዋለሁ። ያሰኛችሁንና የምትወዱትን ፍራፍሬ ነው የምትጠቀሙበት። ብዙ ጊዜ እኔ ቤት ውስጥ ያለውን ብርቱካን ወይ እንጆሪ ምናምን ያለውን ነው የምጨምርበት። ካለ ደግሞ ከቅጠሉ ጋር በትንሹ ዝንጅብል፣ ተልባ ወይ ሎሚ ያደርግበታለሁ። በመጨረሻ ላይ ደግሞ ወፈር ያሉ ነገሮችን ነው የምከትበት። ብዙ ጊዜ ሙዝና አቮካዶ። እንዲቀጥን ከፈለኩ ትንሽ ውሃ አደርግበታለሁ። ወተትም ልጨምሩበት ትችላላችሁ። ለማወፈር ደግሞ ተልባ ወይንም ሙዝ እና በጣም ነው የሚጣፍጠው። በመጨረሻ ካላመናችሁኝ ሰርታችሁ ሞክሩት። የፈለጋችሁትንና ያገኛችሁትን ማደባለቅ ትችላላችሁ። እየቀያየራችሁ ተፈላሰፉበት። በአብዛኛው ጊዜ ግማሽ ከፍዬ ነው ፍራፍሬውን የማረገውና የቀረውን ከትፋችሁ ለሚቀጥለው ቀን በረዶ ቤት ውስጥ መክተት ትችላላችሁ። ጠዋት እንዲፈጥንላችሁ አስቀድማችሁም እንደዚህ ማዘጋጀት ትችላላችሁ። በሚቀጥለው ቀን ትንሽ ጊዜ በረዶ እስኪለቅ ጠብቃችሁ በውሃ መፍጨት ይቻላል። እንደውም ፍራፍሬ በረዶ ቤት ውስጥ ደርቆ ሲቆይ ሳይበላሽና ብዙ ንጥረ ነገሮችን ሳያጣ ለረጅም ጊዜ ስለሚቆይ እንደዚህ ማስቀመጥ ይመከራል። ጁስ ሆኖ ሲሰራም ቀዝቃዛና ፍሬሽ ጣፋጭነት ይኖረዋል። በጣም ነው ደስ የሚለው። በጣም ሲቀዘቅዝ ደስ የማይላችሁ ከሆነ ደግሞ ውሃውን ሞቅ ያለ አድርጋችሁ መፍጨት ትችላላችሁ። ቀጥሎ የማሳያችሁ ቁርስ አጃ ነው። ካምፐስ ላይ ያለው ከሳምንት 7ቱን ቀን ቢያንስ 3 ወይ 4ቱን አጃ ነው የምበላው ለቁርስ። በጣም ነው የምወደውና እንዳይሰለቸኝ ደግሞ የተለያየ ነገሮች አደርግበታለሁ። ስታበስሉ እንደምትፈልጉት እንዲወፍር ወይንም እንዲቀጥን እያያችሁ ውሃ ማድረግ ትችላላችሁ። እኔ 1 ኩባያ ውሃ ከ1 ኩባያ አጃ ጋር ነው የማደርገውና በጣም ሳይወፍር በጣም ሳይቀጥን ይወጣል። በውሃ ፋንታ ወተትም ልትጠቀሙ ትችላላችሁ። ይበልጥ እንዲጥም ደግሞ በስኳር ፋንታ ሙዝ ከትፋችሁ ልትከቱበት ትችላላችሁ። የሙዙ የተፈጥሮ ስኳር ሲበስል ተደባልቆ በጣም ይጣፍጣል። ከሱ ሌላ የኦቾሎኒ ቅቤ፣ ቀረፋ ወይንም የተፈጨ ተልባ አርጋችሁ ልታበሱት ትችላላችሁ። ወይንም ደግሞ ፍራፍሬውን እላዩ ላይ ማድረግ ይቻላል። ኦቾሎኒ ወይንም ሌላ አይነት ለውዝ ከላይ መነስነስ ይቻላል። ሰሊጥም ልታረጉበት ትችላላችሁ። ጣፋጭ ለምትወዱ ደግሞ ትንሽ ማር አድርጎ መብላት ይቻላል። ይህም እንደ ጁስ የተለያየ ነገር በመቀላቀል መስራት ስለሚቻል በቀላሉ ብዙ ንጥረ ነገር እንድናገኝ ማድረግ ይቻላል። ለምሳሌ ኦቾሎኒ ስናረግበት የፕሮቲን ይዘቱ ይጨምራል። አጃ ለብቻው ራሱ ለጤንነታችን ብዙ ጥቅም አለው። የቫይታሚን፣ የዚንክ፣ የአይረን ይዘቱም ከፍተኛ ነው። ከዛ በላይ አንቲኦክሲደንት እና ፋይበርም አለው። ከሱ ሌላ አጃ ለኮሌስትሮል፣ ለደም ግፊትና ለስኳር በሽታ ተመራጭ ምግብ ነው።
ፋይበሩም ከፍተኛ ስለሆነ ለድርቀትና ለጨጓራ ህመም እንደመላ ይሆናል። ቀጥሎ የማሳያችሁ ቀላል የአቮካዶና የእንቁላል ሳንድዊች አሰራር ነው። የሚያስፈልገው ግማሽ አቮካዶ፣ ግማሽ ቲማቲም፣ አንድ እንቁላልና ወደ 1-2 ቅጠል ሰላጣ ነው። ትንሽ ዘይት መጥበሻ ላይ ጠብ አድርግና እሱ ከጋለ በኋላ እንቁላሉን እንደ ኦምሌት ወይንም ፍርፍር ያበስለውና አቮካዶንን በደንብ አድቅቄ ዳቦ ላይ እቀባዋለሁ። መጀመሪያ አቮካዶን አድርግና ከላዩ ላይ እንቁላሉን፣ ከዛ ላይ ሰላጣውን ከትፌ አደርግበታለሁ። ከዛ ግማሽ ቲማቲም አደርግበትና እንደ ሳንድዊች አድርጌ ነው የምበላው። በጣም ፈጣንና ቀላል ነው ለመስራት፣ ግን በጣም ነው የሚጣፍጠው። እንደምናውቀው ደግሞ እንቁላል ለጤና ብዙ ጥቅሞች አሉት። የፕሮቲን ይዘቱ በጣም ከፍተኛ በመሆኑ ጤነኛና ጠንካራ አጥንትና ጡንቻ ለማዳበር ይረዳል። አቮካዶ ደግሞ እንደ ብዙ ሌላ ፍራፍሬዎች በንጥረ ነገር የተሟላ ነው። የፋይበር ይዘቱን ከፍተኛ ነው። ከዛ በላይ አቮካዶ ኦሜጋ 3 የሚባል ጤነኛ ፋት ስላለው ለልብ፣ ለኮሌስትሮል እና ለአይምሮ ጤንነት ይረዳል። ጤነኛ ፋት ደግሞ ከምግባችን የምናገኘው ንጥረ ነገሮች ከሰውነታችን ጋር እንዲዋሃዱም ያግዛል። ጤነኛ ክብደትን ለመጠበቅ ይረዳል። ቀጥሎ የማሳያችሁና በጣም የምወደው የቁርስ አሰራር በሶ ብጥብጥ ነው። እንደምናውቀው ለችኮላ ቀን በሶ ብጥብጥ በጣም አሪፍ አማራጭ ነው። እኔ ሳዘጋጅ 2 ማንኪያ ዱቄት ከ1 ኩባያ ውሃ ጋር አድርግና ትንሽ በጥብጬ ያየው ነው የምጨምርበት ውሃ እና ለማጣፈጥ በስኳር ፋንታ 1 ማንኪያ ማር ከሙቅ ውሃ ጋር አደባልቄ እንዲበጠበጥና አሪፍ እንዲዋሃድ በሶ ላይ አደርግበታለሁ። ከዛ እንደገና በጠብጠዋለሁ። ያው በጣም ሳይወፍር በጣም ሳይቀጥን ነው የምወደው። እናንተም እንግዲህ እያያችሁ እንደተመቻችሁ አዘጋጁት እና አሪፍ ቁርስ ነው ብዬ የማስበው። ጥሩ የካርቦሃይድሬት እና የፋይበር ምንጭ ስለሆነ ለረጅም ጊዜ ኃይል ይሰጣል፣ ለረጅም ውሎም ያቆየናል። ከዛ በላይ ደግሞ የገብስ ዝርያዎች እንዳለ ብዙ የአንታይ ኦክሲደንት፣ የቫይታሚን፣ የማግኔዚየም፣ ናያሲን፣ ፎስፈረስ የሚባሉ ብዙ ንጥረ ነገሮች ስለሚይዙ ብዙ ጥቅሞች ጥናት ላይ ያሳይተዋል። ለደም ግፊት፣ ለከፍተኛ ኮሌስትሮል፣ በተለይ ደግሞ የሀበሻ በሶ አዘገጃጀት ብዙ ሳይነካ ስለሆነ የምናዘጋጀው የፋይበር እና የንጥረ ነገር ይዘቱን እንዳለ ነው። ከሌላ የገብስ ዝርያ ጋር ሲተያይ ደግሞ በሶ የፋትና የካርቦሃይድሬት ይዘቱ ዝቅተኛ ሆኖ የፋይበር እና የንጥረ ነገር ይዘቱ ደግሞ ከፍተኛ ነው። ቀጥሎ የማሳያችሁ ደግሞ አዲስ የፓንኬክ አሰራር ነው። 2 እንቁላልና 1 ሙዝ ብቻ ነው የሚያስፈልገን። ሙዙ ተከትፎ በደንብ ከደቀቀ በኋላ 2 እንቁላል ጋር አብሮ መምታት። ከዛም በኋላ የጋለ መጥበሻ ላይ ትንሽ ዘይት ጠብ አድርጎ እንደ ኖርማል ፓንኬክ ነው የሚጠበሰው። 2 ፓንኬክ ይወጣዋል። ትንሽ ጣም እንዲሰጠው ብዬ ቸኮሌት ከትቼበት ነበረ፣ ግን ግዴታ አይደለም። እንደውም አልመክራችሁም። እውነት ለመናገር ሙዙ የተፈጥሮ ጣፋጭነት ስላለው ይበዛል እንደውም እና አስፈላጊ ነው ብዬ አላስብም። ከደረሰ በኋላ ፍራፍሬ ላይ አድርጎ መብላት ይቻላል፣ ወይ ለብቻውንም በጣም ነው የሚጣፍጠው። ዱቄት፣ ቅባት ምናምን ከመጨማመር ይሄ የፓንኬክ አሰራር ሙዝ ብቻ ስለሆነ የምናረቀው ጤነኛ የካርቦሃይድሬት አይነት ነው የምናገኝበት። ሙዝ በጣም ብዙ ንጥረ ነገሮች አሉት። ፖታሲየም፣ አንታይ ኦክሲደንት፣ ቫይታሚን እና እንደገና ፋይበር፣ ካልሲየም፣ አይረን እና ቢ6ም ስላለው ለደም ማነስ፣ ለልብና መላ ሰውነት ጤንነት ተመራጭ ምግብ ነው። ዛሬ የነበረኝ ቪዲዮ ይሄን ይመስል ነበር። የቁርስ አዘገጃጀቶቼን ወዳችኋቸዋል፣ ተሞክሯቸዋላችሁ ብዬ ተስፋ አድርጋለሁ። ከሞከራችሁትም ፎቶ አንስታችሁ ብታሳዩኝ በጣም ደስ ይለኛል። ኢንስታግራሜን ከስር ጽፍላችኋለሁ፣ ስክሪኑ ላይም አለ። ቤቲ ፊትነስ ነው እና ዛሬ ልታገኙኝ ትችላላችሁ። ታጋርጉኝ፣ ላኩልኝ፣ ባይ ደስ ይለኛል። እስካሁን ደግሞ ለምታበረታቱኝ ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ለምታደርጉ ሁሉ
በጣም ነው የማመሰግናችሁ። በሌላ ቪዲዮ እስክንገናኝ ድረስ በሰላም በጤና ሰንብቱ።